ላይክ አያርጎ ሰብስክራይብ ማርጉ የደውሉን ምልክት አይጫኑ ከዚህ በኋላ በሚሰሙት ምልክት ግን ይባረኩበት ባለፈው ነጻ ልንወጣባቸው ስለሚገቡ የተለያዩ አይነት ሱሶችን አንስቼ ከእናንተ ጋር አንዳንድ ነገሮችን ተከፋፍዬ ነበር በአሁኑ ደግሞ ነፃ የምንወጣበት ሳይሆን በተቃራኒው እንዲያውም ሱሰኛ ልንውልበት ስለሚገባ ስለ አንድ ጉዳይ እንድናወራ ፈልግ ያለውኝ በምሳሌ ልጀምር እናትና አባት ናችሁ ብለን እናስብ ወላጆች ናችሁ ልጃችሁ ከትምህርት ቤት ይመጣል ዩኒፎርሙን ያውልቃል ቦርሳውን ያስቀምጣል ራቱን ይበላል ጥርሱ የሚቦረሽ ያጠናና ይተኛል ጠዋት ይነሳል ሻወር ይወስዳል ልብሱን ይለብሳል ቁርሱን በልቶ የተከተተለትን ምሳ ይዞ ይሄዳል ይህን ነገር በተከታታይ ሶስት አራት ቀን ሲያደርግ ማታም እንደምናመሸ ስትሉት አይመልስላችሁም ጠዋትም እንዴት አደርግ ስትሉት አያናግራችሁም ስለ ትምህርቱም ስታወሩት ምንም ነገር አይመልስም ልጁ ከማንም ጋር አልተጣለም ምንም አልተፈነገተም ወላጅ አንጣም አልተባለም በትምህርቱም ውጤቱ እየቀነሰ አይደለም ግን ሰሞኑን ያመጣው አንድ ጸባይ ያለ ይዘጋችኋል አያናግራችሁም ይግኖር ያደርጋችኋል እና በጣም ነው ዊርድ የሚሆንባችሁ እንደ ወላጅ ምንድን ነው ያጎደልበት ነገር አለ እያለፈበት ያለ ነገር አለ ሊነግረን ያልፈለገው ነገር አለ ምንድን ነው ብላችሁ መጨነቅ ትጀምራላችሁ እና ልጁ የሚያልፍበት የሆነ ያልነገራቸው ነገር እንዳለ በማሰብ በዛ ነገር ጥያቄ ውስጣችሁ ይፈጠራል ይመስለኛል እንግዲህ ሁላችንም በተለያየ አይነት የህይወት መንገድ ላይ ስንጓዝ እንዲያኑ እንዲ ነው ብዬ በእርግጠኝነት መናገር ባልችልም ብዙዎቻችን እግዚአብሔርን የዘጋ ነው ይመስለኛል። ይመስልኛል ስስ እግዚአብሔርን እያናገር ነው አይደለም መተን እናስቀምጣለን ከዛ ደግሞ እንትን እናነሳለን እንበላለን እንጠጣለን እንወጣለን እና ይህን ነገር በተደጋጋሚ እናደርጋል እና እግዚአብሔር ግራ እስኪገባው ድረስ ምንድን ያጎድልኩባቸው ነገር አለ ለምንድነው ማያናገሩ ለምንድነው የሚዘጉኝ ለምንድነው ኮሚኒኬትን ማናደርገው ምንድነው የተፈጠረ ችግር አለ ብሎ እስኪያስብ ድረስ እና እንደ አባትና እንደ ልጅ ለምን ነው ማን መካከረው ለምን የማያወሩኝ እና እንደዚህ አይነት ጥያቄ እግዚአብሔርም ልክ እንደነዚህ ወላጆች አሉ ይመስለኛል እግዚአብሔር ሊዘጋ ምን አጠፋ እግዚአብሔር በረዳ አስተንፋስ በሰጠ ከላላ ባደረገ እንደገና እድልን በሰጠ ለምንድን ነው? እግዚአብሔር ኢግኖር የሚደረገው ለእግዚአብሔር ቦታ የማይሰጠው ለምንድን ነው በሚለው ነገር ላይ ነው እንግዲህ መንደርደሪ አድርጌ ልነሳ የፈለኩት አይታችን ደሆነ ወደ ቤተ ክርስቲያን ስንሄድ አጠገባች ያለው እንዲበሉ አጠገባች ያለው እንዲበሉ ሲባል ወደዚህም እየዞረን ወደኋላም እየዞረን አጠገባችን ላለው የምንለው ነገር አለ ግን ቤተክርስቲያን ድረስ ብዙ ዋጋ ከፍለን ሄደን ባለቤቱን አናናግረው የቤተ የቸርቹን ባለቤት ሳናናግረው ነው የምንመጣው አርገ ነው ዘግተ ነው ምንም ጸልዩ እንኳ ሲባል ምንም ሳናወራው ነው የምንመለሰው እና እንዲያውም ቸርች ፕሮግራም አልቆ አንዳንድ ጊዜ ብዙ ሰዎችን ሀይ ትላላችሁ ሰላም ትላላችሁ እና ብዙ ሰዎችን ሀይ ስትሉ ከላይ የሚታዘብ ይመስላል እኔን ለምንድን ነው ሀይ የማይለኝ እኔን የማይናገር ለምንድን ነው እያለ እግዚአብሔር እየጠየቀ ይመስለኛል እና ኮሚኒኬሽናችን እንዴ ነው እያወራ ነው ነው ኖር እያደረግ ነው እየዘጋ ነው ነው ምን ለማለት ፈልጌ ነው ለምሳሌ ቢሮች ውስጥ ያቺ ልጅ ጋ ወይም ደግሞ ሰውየ ጋ እንትን አድርጎ እንትን ወስዶብ እንትን ነጥቆህ እንትን መጥፎ ነገር አውርቶብህ አይደለም የሚገርማ ከእለታት አንድ ቀን አየህና ዝም ብሎ ይሄድና ዘጋዬን በሚል ይተጣለ አሁን እንዴ ለምን ይዘጋኝ ምንድነው ማን ከሰው ወልጣው እሷ ከሰው ወልጣ ነው በጣም ስትብሰለ ስትናደጅ ስትቆጭ ነበርና ምንድነው ይያልሽ በጣም ስትበሳጪ ነበር ለካየሽ ኢግኖር መደረግ ኢግኖር ማድረግ ለካ እንደዚህ ያማል ለካ እንደዚህ ጥያቄ ይፈጥራል ማለት ነውና እግዚአብሔርም ግራ የገባው ይሄ ነው ላይክ ምን አደረኩት ነው ምንም እኮ አግዱላችሁበት ምንም ወስዳችሁበት ላይሆን ይችላል ግን እናንተ የምታስቡት አኮርዲንግሊ የገባው እየወጣው ነው ማድረግ ያለብን እያደረኩኝ ነው ኢንፎርሜን በስነስርት እቀይራለሁ ከሰው ካልተጋጫውም መጥፎ ነገር አላረግም ዲሲፕሊንድ ነኝ የሚሉ ነገሮች እየደረደራችሁ ነው ግን እንደ አባት ምን አይነት ኮሚኒኬሽን እያደረገ ነው እዛ ቤት ውስጥ ስንኖር እንደ አባት ነው እንደ ተከራይ ነው ማለት እንደ ልጅ ነው ከእሱ ጋር እየኖርን ያለ ነው ወይስ ደግሞ እንደ ተከራይ ነው እየኖርን ኢቨን ተከራዮች ብታስቡ አንዳንድ ቤቶች ውስጥ ሲገቡ በረንዳ ላይ አከራያቸውን ሲያገኙ እንኳ እንዴት ነው ደናደሩ ምናም ብለው ይገባሉ ጠዋት ደግሞ ሲወጡ እንደ ልጄ ምንድን ነው ሀው ነው ሲሉ ሶሪ እንግዲህ እናስተካከላለን ትንላለው ፋዘር እንዲ ነው ነው ብሎ ደናዋሉ ብሎ ይወጣል እንግዲህ ተከራይ ማለት ነው ገባ ወራሽ አልሆነ ማለት ነው እሱ እንኳ በሰላም ያዋልክኝ በሰላም አሳድረኝ የሚልበት አባቱ ላልሆነው እንደዚህ አይነት መልእክት ያስተላልፋል ጠዋትና ማታ ማለት ነው አንተ ግን አባት ሆኖ ወራሽ ሆነህ የርስቱ ተካፋይ ሆነ ለምንድን ነው ኮሚኒኬት የማታደርገው ማለት አምባሳደር ከሆነህ አንተ ገብተዋል ተልከ አስበኋል እንዴ ነው የሀገሩ መንግስት አይን ያላናግርን ብትል የተላክበት ሀገር ላይ ኮሚኒኬት ሊያደረግ ሲፈልግ ጠቅላይ ሚኒስተሩ ኮሚኒኬት ሊያደረግ ሲፈልግ የላከ ሀገር የላከ መንግስት አይ ኮሚኒኬት አላረግህም ብለህ በዛ ኤምባሲ ውስጥ ብትመላለስ ግራ የሚያጋባ ነገር አይሆንም ከሀገሪቷ ጋር ምንም አይነት ኮሚኒኬሽን ባይኖርህ ማለት ነው እና እንደ አምባሳደር በዚህ ምድር ላይ ስትኖር ብዙ የወንጌል አደር አለብህ ብዙ ደግሞ የልጅነትም ደግሞ ስልጣንና ሀላፊነት አለብህ አባትን ይግኖር ልታደረገው አይገባ ማለት ምን አጎደለ ቢያጎልስ ትጠይቃለህ እንጂ ጎደለብኝ ብለ ምክንያቱም ትጠይቃለህ እንጂ ለምንድን ነው ኮሚኒኬሽኑ የተጓደለው ኢየሱስ ምንም ያልጎደለበት ምንም ሊጎልበት የማይችለው እሱ ስላሴ ሆኖ ያወራ ነበር ይጸልይ ነበር የሚቀር እንግዲህ ስላሴ ከጸለየ ስላሴ ኢግኖር ካላደረገ ስላሴ ኮሚኒኬሽን ካለው ስላሴ ፌሎሽፕ ካለው አንተ ለምንድነው ፌሎሽፕ ማታደርገው አንዳንድ ሰው ፌሎሽፕ የማያደርግበትን ሪዝን በብዙ መንገድ ያስቀምጠዋል በቃ ጸሎትን በቃ ይፈረዋል ማለት እንትን ኦርደሩን ያዛባ ገና እንትን ብዬ ተንደርድር መግቢያው በዘርፋፋ ቀሚሱ ብዬ ነው የምጀምረው በጎርናና ድምፁ ነው የምለው ነው በአንባ ላይ ፈረስ ነው የሚቀድመው እያለ በቃ ወዲ ኮምፕሊኬትድ ገባ ኮምፕሊኬት እያደረግከው ጸሎትን እየፈራ ነው ምትመጣው ግን እንደ አባት እንደ ልጅ ኮሚኒኬት ብታደርገው በጣም ሲምፕል ነው የሚሆነው በቃ እወድሃለሁ ብትለው እንዴትነ ብትለው ደና ነው ብትለው እግዚአብሔር ይመስገን አይለም ራሱ እግዚአብሔር ስለሆነ ግን አንተ እንዴነህ ደና ነው ይላል ቢያንስ እወድሃለ ይላል ፍቅር ያሳያል አንተም እንደምትወደ ትነግረዋለ ስለሚቀጥለው እቅዱ ትጠይቀዋለ በህይወት ላይ እንዲሰራ ስለምትፈለገው ነገር ታወረዋለ ሞገስ እንዲሰጥ ትጠይቀዋለ መንፈሱ እንዲሰጥ ታናግረዋለ እና ጸሎት ማለት ምንም አይነት እኮ አይደለም መናገር ብቻ ሳይሆን መስማት ነው በቃ መነጋገር ማለት ነው ትናገራለ ትሰማለ ትናገርና ይሄ ኮሚኒኬሽን አለ ወይ ትንሽ ይግኖር አልተደራረግንም ወይ ከእግዚአብሔር ቃር እና እንደገና ደግሞ ጸሎቱን ደግሞ ንው ነው አድሬስ ስናደርገው እግዚአብሔርን ሄደን ስናናገረ ውስጥ ደግሞ ለምንድነው ኮምፕሊኬት የምናደርገው እስቲ ያስቡ ልጃችሁ መጥቶ እስኪሪቶ ፈልገውን የመጣው አባዬ ምንድነው መሰለ የአገሪቱ ሁኔታ እና ኢኮኖሚው እና ዳራውና እንደገናም ደግሞ ብዙ ሰው በስርአጥና በመከራ ውስጥ ምናም ብሎ ምንድነው ልጅ የምታ ምን ፈልገን ሁላ ምዘረዝረው ነው የምትሉት ያመሙ ሁላን ይመስላችሁ ለመጀመሪያ ጊዜ ራሱ ጴንጤ ልጁን ጸሎት ማነው ጸበል ሊረጭ የሚችልበት አጋጣሚ ሊሆን ይችላል መንገዱ ትክክል ባይሆንም ለእንዲ አይነቱ ልጅ ው መጸለይ ነው ልጅ የምነካው ብላችሁ ማለት ነው ላይክ እንደ ልጅ ለምንድን ነው እንደ አባት እንደ ልጅ የማናወራው ለምንድን ነው ብላችሁ ጥያቄ ሊፈጠርባቸው ይችላል እና ወይ ኮሚኒኬሽን የለንም ወይም ደግሞ ኮሚኒኬሽኑን ስናደርገው በጣም ኢንፎርማል የሆነ በጣም ግራ የሚያጋባ ነው ገብቷቸኋል ከአባት ጋር ምናወራ አንመስልም ወይም ደግሞ ኮምፕሊትሊ ዘግተነው ኢግኖር አድርገናል እና ዛሬ ቅድም መግቢያ ላይ እንደተናገርኩት አንድ ሱስ እናንተ ውስጥ እንዲገባ ኢየሱስም ኢየሱስም ኢየሱስ ማውራት ማውራት ኮሚኒኬት ማድረግ መስማት ከእሱ ጋር መነጋገር ገብቷችኋል ስለ ውሏችሁ ስለ ህይወታችሁ ስለ ነጋችሁ ስለ ራእያችሁ ስለ እንድታወሩት ማለት ነው ህልም ስል አንድ ነገር ላካፍላችሁ ባለፈው ስለ ህልመኛ ሲፋ አግኝቼ አውርቻችሁ ነበር ሌላ ህልመኛ መጣለኝ ዳንኤል ልክ እንደ ዮሴፍ ህልምን የሚያይ ነበረ እንደገና ህልምንም የሚፈታ ነበር እንደገና ደግሞ በጣም የሚገርመው ሁለቱም ደግሞ በዚሁ የተነሳ ወደ ጉድጓድ የተጣሉበት አጋጣሚ ነው ሁለቱም ዮሴፍም ዳንኤልም ዛሬ ደግሞ ስለ ዳንኤል ላውራችሁ ባለፈው ስለ ዮሴፍ ስላላከፈልኳችሁ ማለት ነው ዳንኤል ሱሰኛ ነው ምን አይነት ሱሰኛ ነበረ መሰላችሁ ኢየሱስ ኢየሱስ የሚል ጸሎት ጸሎት የሚል እሱ በቃ ማዋራት የሚናፍቅ አይነት ሰው የነበረ ሰው ነበር እና በቀን ሶስት ጊዜ በአምላኩ ፊት ተንበርክኮ ይጸልኝ ነበረ ሶስት ጊዜ ሁን አምስት ጊዜ ስድስት ጊዜ ሁን እሱ ይሄ የዳንኤል ነው የእናንተን አላቀው ግን እሱስ ያለበት ሰው የሚያደርገውን አይነት ነገር ያደርግ ነበረ ገብቷቸኋል የሱስን ያፍቀው ነበር ያዋራው ነበር እና ዛሬ ያው ስራ ስለበዛብኝ ዛሬ ሰርግ ስለዋልኩኝ ዛሬ ከመስሪያ ቤት አምሽቼ ስለወጣው ዛሬ ቤተ መንግስት ራ ትንሽ ቢዚ ስላደረገኝ የሚባል ኤክስኪዩዝ የለም ሱስ ነዋ ገብቷቸዋል በጣም ሱሰኛ ሰው እንትን ስለሆንኩ ብሏ የሚተወው ነገር የለም ባለችው አጋጣሚ በሆነች ብሬክም ወጣ ብሎ ያደርገዋል ገብቷቸዋል ባለበት ስፍራ ባለበት ቦታ ያንን ሱሱን የሚያረካበትን መንገድ ይፈልጋል ስለዚህ ዳንኤል ልክ በእንደዚህ አይነት ሱስ የተያዘ ሰው ነበር ና ኢየሱስ የኢየሱስ የሚል ሱስ ያለው ሰውን ኢግኖር አያደርገውም እግዚአብሔርን ገብቷቸዋል የሚያኖረውን ሰው ያደረገውን በዛ ምድር ላይ የባረከውን መልካም መንፈስ የሰጠውን አምላክ ኢግኖር የሚያደረግ ሰው አይደለም እና ይህ ሰው ግሬትፉል እንደዚህ ያደረገ ሳለ ታሪኩን ስለምታቆት በጭር ወደምፈልገው ነገር ሊድላችው ይሄ ሰውን በሱሱ መጡበት አንዴ በሱሱ መጡና እንዳይጸለይ በቃ እንደው በከተማውም በአገሩ ማንም ወደ አምላኩ እንዳይጮህ ብሎ በሱሱ መጡበት እስኪ ያስቡት አንድ ቀን መታችሁ አንድ በሲጋራ ሱስ ተያዘን ሰው ወንድሜ ዛሬ በቃ ከዛሬ ጀምሮ አንዴ ሲጋራውን ለአንድ ሳምንት አቁም ብትሉት የሆነ ቀን መታችሁ ተንደርድራችሁ ማለት ልትገሉ ትፈልጋችሁ ካልሆነ በስተቀረ ሌላ ምንም እንትን በአንዴ ሊያቆመው የሚችለው ሱስ አይደለም ገብታችኋል አንዴ ለአንድ ሳምንት አቁሞ የምትሉት ጉዳይ አይደለም ግራጁዋሊ በእግዚአብሔር ጸጋ በእግዚአብሔር እርዳታ ወይ ደግሞ በሆነ ህክምና ሊተወው የሚችለው ነገር ነው እንጂ በአንድ ጀንበር የምትተዉት አይደለም ለሴም ወይ እሱ እስከሆነባችሁ ጌታን ጌታን ማለት እሱን መፈለግ እሱን ማውራት እንደ አባት ኮሚኒኬት ማድረግ እሱ እስከሆነባችሁ መጥተው መጥተው አትጸልይ ስሏችሁ ጉድጓድ አይደለም ሌላም ቢያዘጋጁ የዛን ጊዜ ግድ የማይሰጣችሁ ትሆናላችሁ ምክንያቱም ሳትናገሩ ኮሚኒኬት ሳታርጎ ጌታን ሳታወሩት ከምትኖሩ እያወራችሁት ጉድጓዶ ብትጣሉ ትመርጣላችሁ ስለዚህ ዳንኤልም ያንኑ ነገር መረጠ ማለት ነው አይ እኔ አለመጸል አልችልም እኔ በጣም ሱ ስላለብኝ ከነሱ ሴ በሞት ይሻለኛል ብሎ ጸሎት ወደ ጉድጓድ ተጣለ ማለት ነው ንጉሱ በፋርስ እና በሜዶን በተወሰነ ውሳኔ ቅር እየተሰኘ ግን ያው ጉዳዩ የህገ ጉዳይ ነውና እና እንቅልፋ በጣም አዘነ ጠዋት ተነስቶ ዳንኤል ወደ ተጣልበት ጉድጓድ ሄዳ ግራ ያቀባል ተጣለበት ጉድጓድ ባዶ ጉድጓድ አለ ዘንድሮ ባዶ ጉድጓድ ውስጥ ወድቀህም አተርፍም ዳንኤል እኮ አንበሶች ያሉበት ጉድጓድ ውስጥ ነው የተጣለ አንበሶች ያሉበት ጉድጓድ ውስጥ እኔ ሰው አልጠልም እንጂ ሰው በጠል ሄጅም አልጠይቀውም ሄጅም አለው በእርግጠኝነት አደለም ስጋውን ድምፁንም ሊበሉት ይችላሉ ገብቷቸኋል የተራቡ አንበሶች ከሆኑ በተለይ በቃ አንበሳ ከሆነና ስጋ ከተገናኘ ምንም ሄደ ቼክ የምታደረገው ጉዳይ አይደለም ግን ምን መሰለ የተጣለው ሰው የሚጸልይ ሰው ስለሆነ ግን ሄዶ ቼክ አረገ አይ የሚጸልይ ሰው እንዲሁ ወድቆ አይወድቅ የሚጸልይ ሰው ባለፈውም ብያቸዋለሁ ስለ ዮሴፍ ገብቷቸዋል ህልመኛ ያዙ ዝም ብሎ ወድቆ አይወድቅም ቤተ መንግስት ነው መጨረሻው ከነገስታት ጋር ነው መጨረሻው እንዲህ ዝም ብሎ የሚዘጋ ታሪክ የለውም የሚጸልይ ሰው እግዚአብሔርን የሚያወራ ሰው ገብቷቸዋል አቅራቦቱ እግዚአብሔር የሆነ ጠባቂው ከሌላው እግዚአብሔር የሆነ ትምክቱ እግዚአብሔር የሆነ ዝም ብሎ ታሪኩ የሚደመደም አይደለም እና ይህንን ነገር ስለሚያውቅ ቆይቆይቆይ ቼክ ሌላ ሰው ብጥል ቼክ አላረገም የሚጸልይ ሰው ግን ስለተቃለ አምላኩ እንዲ ዝም ብሎ የሚትሮ አይደለም ገብቷቸዋል የአገሩ መንግስት ዝም አይልም የተጣለው አምባሳደር ነው ገብቷቸዋል ያለውን ወታደርን ምንም ልኮ ከታገተበት ነፃ እንደሚያወጣው ኔቪ ሲልን በሉት ኤኒቲንግ ልኮ ያንን አምባሳደር ነፃ እንደሚያወጣ ተራሱ አደለም የተጣለው ገብቷቸዋል ጌታ ጌታን የሚል ሰው የተጣለው ስለዚህ ገር ክ ሹር ሄደ ወደ ክ ማድረግ አለ እርግጠኛ መሆን አለብኝ ብሎ ሄደ ሌላ ሰው ቢሆን የማይጸልይ ሰው እንደዚህ አይነት እድል አይገጥመው ሰው ሄደ ጠጋ ብሎ የምታመልከው አምላክ ዳንኤል ሆይ የምታመልከው አምላክ ከአንበሶች ዋፍ አድነዋልን አለው ዋው በጣም ደስ ይላል ሃሌሉያ የምናመልከው አምላክ እንዳለ አንደኛ ያውቃሉ ሁለተኛ ደግሞ የምናመልከው አምላክ ጥሎ እንደማይጥል ያውቃሉ አዎ ኢየሱስ ኢየሱስ ብለሽ ይኸው ተጣልሽ ይኸው በመረጃ ይኸው ዮሴፍ ነኝ ትላለ ይኸው ህልመኛ ነ ትላለ እንዳልኳችሁ ባለፈው ይኸው መልካም መንፈሳለ ይጸል ትላለ ምን አረ ምን ጠቀመ ይኸው ተጣልሽ ይሉሻል ግን አዴንድ ኦፍ ግን አንድ የሚያውቁት ነገር አለ ጥሎ እንደማይጠልሽ ይሄ ጸሎት ይሄ ጌታ ማለት ጥሎ እንደማይጠልሽ ግን ያውቃሉ ለዚህ ነው አንድ ቀን ልጃቸው ሲተመምባቸው ይዘው መቶ ጸልይልን እንግዲህ መቼም አምላክሽ ያው ይፈውሳል ተብሏል ምናምን ይሉሻል ምክንያቱም ያንቺ ነገር እንደማይዘጋ ያንተ ነገር እንደማይዘጋ ያውቃሉ ሶ ሄዶ ሜክ ሹር ሲያደረግ ነው የምታመልከው አምላክ ይሄ ኢየሱስ ኢየሱስ የምትለው ይሄ እሱ ያዘኝ የምትለው እንዴ ነው እውነት እንዳልከው ነው ሲለው ንጉሶ የሺህ ዓመት ንገስ በአምላክ የፊት ቅንነት ተገኝቶብኛል እና መላእክቱን ልኮ አንበሶቹን አፍ ዘጋው አለ ከዛ በኋላ አውጡት ዳንኤልን እሱን ያስገቡትን ሳስገቧቸው አየር ላይ ተቀራመቷቸው መፈልገው ታሪክ መጨረሻ ላይ አለ። ዳንኤል በዳሪዮስ እና በቂሮስ መንግስት ላይ ኑሮ ይላል ተቃናለትላል ሰው እኮ ኑሮ እንዲቃናለት ጸሎትቷል ገብቷቸኋላለ እንትን ሲያሳድድ እንትን ሲሰራ ሁለት ስራ እንትን ጋ ሲሰራ ደግሞ እንትን ቢዝነስ ሲጀምር ከንትና ሲበደር በኢንቨስተር ከል ሲመካ ያችን ገንዘብ እንትን ባረጋት እንትን ብድር በደር እያለ ጸሎት የሚባሉ ነው አውጥቶ ጥሎት ኑሮ እንዲቃና የሚችለውን ነገር የቧጠጠ እየሞከረ ነው እኮ ለካ የሚጸልይ ሰው ነው እንጂ ኑሮ የሚቃናለት ኑሮ እንዲቃናለት ጸሎት የተዋሰው አይደለም ሚሳካለት ለማለት የከፈለግኩት በጣም ግልጽ ይመስለኛል ስለዚህ በዳሪዎስ እና በቂሮስ ዘመን ኑሮ ዳንኤል ተቃናለት የሚለው ድምዳሜ የመጣው በጸሎት የተያዘ ሱስ የተያዘ ሰው ስለሆነ ነው ጌታ ጌታን የሚል ሰው ስለሆነ ነው ሁሉ ጊዜ እግዚአብሔርን ፊት የሚፈልግ ሰው ስለሆነ ነው አንድ ጊዜ ነህሚያ እንደዚህ ብሎ ተናገረ የእግዚአብሔር ደሳ ኃይላችን ነውና እና ብለው የተናገረው አረፍተ ነገር የእግዚአብሔር ደሳ ኃይላችን ነውና ኦኬ ሁሉም ሰው ኃይለኛ መሆን ይፈልጋል በህይወቱ እንዲቃናለት እንዲሳካለት በቃ እንዲበረታ ይፈልጋል ግን የእግዚአብሔር ደስታ ነው ኃይለኛ የሚያደርገው ገብታችን እግዚአብሔር ደግሞ በተደሰተ ቁጥር ለእናንተ ኃይልን ይሰጣል ጸጋን ይሰጣል ማለት ነው እናንተ ሰው ሆናቸው አባት ሆናችሁ ልጃችሁ ቢያስደስታችሁ ቢያከብራችሁ ሪስፔክት ቢያረጋችሁ ምን ቢል እንዴ ነው መጭረጥ እያረጋችሁ የምትሰጡት አረል እንዴ የሚያስፈልገውን ስንቅ ይቋጠርለት ለነገ ሄድ ታሰርለት እንትን ይሰጠው እንትን ይደረግለት አባዬ እንትንም ይከፈላል ይኸው እያለችው ነው የምታደረጉት ምክንያቱም ሪስፔክት ያደርጋችሁ ሊፈልጋቸኋል ኮሚኒኬት ያደርጋቸኋል እንደ አባት ይታዘዛቸዋል ስለዚህ ስም ወይ የእግዚአብሔር ደስታ ኃይላችን ሲል እግዚአብሔርን ስታስደስተው ኮሚኒኬት ስታደረገው ገብቷል ለሱ ደስታ ስትኖር ስትወጣ ስትገባ ኢግኖር የማታደርገው ከሆነ ወይናት እንደ ዳንኤል ኑሮ የማይቃናበት ምክንያት የለም ኑሮ ለማቃናት የሆኑ ነገሮችን ከምንሞክር ወደ እግዚአብሔር ጠጋ እንበል እስኪ እንጸልይ እስ በጌታን ባገኘን ሰሞን የነበረን ሱስ አይወሰድብን በሌሎች ሱስ ከምንያዝ ምን በጸሎት ሱስ ለምን አንያዝም

ወገኖቼ እኔ ዛሬ ልጸልዩለች ፈልጋለሁ ይህን ቪዲዮ የምታዩ ልክ ይህን አይታችሁ ስትጨርሱ አንድ ጊዜ ከኔ ጋጃችሁን አንስታችሁ በዚህ ሰዓት እንድትጸልዩ ይፈልጋለሁ አባቶይ እጅግ አርጌ አመሰግናለሁ ቃለ ሲናገር አባ አባ ብለን የምንጮውበትን የልጅነት መንፈስ ሰጠን እንጂ ዳግም ለባርነት የፍርት መንፈስን አልተቀበልም ተብሎ እንደተጻፈ ጌታ እግዚአብሔር አምላክ ወይ አባ አባት ብለን አባቶ አባትነትን አውጀን አባትነትን አክብረን ተጠግተን እግዚአብሔር አምላክ ወይ በፍቅር እንደምትወደን እኛም ፍቅር እንድንመልስ ለጌታ እግዚአብሔር

በኢየሱስም እንድንጠጋን ስምህን አባቱ እንድናከብር ቃልን እንድናከብር አባቶ የቤትህን መመሪያ በኢየሱስም እንድናከብር ጸጋ እንድትሰጠን ኮሚኒኬት ከአንተ ጋር ማድረግ እንድንችል ቃል ሲናገር ህብረታችን ከአብ ከልጁን ከክርስቶስ ጋር ነው ተብሎ ተጽፏልና በኢየሱስ ክርስቶስም በዚህ ሰዓት እህትና ወንድሜ ባሉበት ቦታ እጃቸውን ዘርግተው ከኔ ጋር ሲጸልዩ ጌታ እግዚአብሔር አምላክ የተወሰደባቸው የጸሎት እግዚአብሔር አምላክ ሆይ ያ ፍላጎት በኢየሱስ ክርስቶስስም አሁን እንዲመለስላቸው ያሱስ እንዲመለስላቸው አንተን አንተን እንዲሉ በኢየሱስ ክርስቶስም ጸጋው እንዲመጣላቸው በስም ትጸል እግዚአብሔር አባቶ ወደ አንተ መቅረብ ይሻላል እንዳለ እግዚአብሔር አምላኮ ባሪያ በኢየሱስ ክርስቶስም ወደ አንተ መቅረብ ስለሚሆንላቸው አመሰግናለሁ አንተን ኢግኖር ስለማያደርገው እግዚአብሔር አምላኮ በስራ ቦታቸው ሊሆን ይችላል እግዚአብሔር አምላኮ ባሉበት እግዚአብሔር አምላኮ በኖሯቸው ቦታ ሊሆን ይችላል በመውጣት መግባታቸው እግዚአብሔር አምላኮ በሚያገኘት ደቂቃ ሁሉ ስምን እየጠሩና እያወሩ ኮሚኒኬት እያደርጉ አይ ላቭ ዩ ስለረዳ ጋይ ስላገስከኝ ስላሰብከኝ እያሉ ሁሉ ጊዜ እግዚአብሔር ሆይ ስለሚያወሩ ስለሚቀጥለው በህይወታቸው ልትሰራው ስላለው እቅድ ደግሞ ስለሚያዳምጡ ስለሚሰሙ ስለሚያስጨርሱ እግዚአብሔር አባት ወይ ከአንተ ሰምተ ወጥተው ደግሞ እግዚአብሔር አምላክ ሆይ ለመንግስትህ የሚሆንን ክብር በኢየሱስ ክርስቶስ ስለሚያመጡ እግዚአብሔር አምላክ ሆይ ያልተሰወረ ብርሃን እግዚአብሔር አምላክ ስለሚሆን ብርሃናቸው እግዚአብሔር አምላክ በከተማው ላይ ሁሉ የሚያበራ እግዚአብሔር አምላክ ሆይ እግዚአብሔር ላይ ሁሉ በጨለማ ላይ ሁሉ እግዚአብሔር አምላክ የሚያፈራ የሚያበራ በኢየሱስ ክርስቶስ ስም እግዚአብሔር አምላክ ክብር ስለምትገልጥባቸው ካንተ ጋር ካላቸው ኮሚኒኬሽን የተነሳ እግዚአብሔር አምላክ ማንኛውም ሰማያዊ እግዚአብሔር አምላክ ሆይ ጸጋ ስለሚለቀቅላቸው በዚህ ሰት አመሰግናለሁ እግዚአብሔር አንድ ሁለት አንድ ሁለት እያሉ ወደዚህ ስለሚገቡ አንተን ወደ እሱ ስለሚገቡ እጅግ አርጌ አመሰግንሃለሁ በኢየሱስ ክርስቶስ ስም እግዚአብሔር አምላክ ሆይ ወደ አንተ እግዚአብሔር አምላክ ሆይ የሚቀርቡ እግዚአብሔር አምላክ አንተ ትቀርባችኋለሁ ወደ እግዚአብሔር ቅረቡ እርሱም ይቀርባችኋል ተብሎ እንደተጻፈ በኢየሱስ ክርስቶስም ወደ አንተ መቅረብ በዚህ ዘመን ስለሚሆንልን እናመሰግንሃለን ክብር ሁሉ ለአንተ ይሁን ጸሎታችንን ስለምትሰማን እግዚአብሔር አምላክ ሆይ እንድንጸልም ጸጋ ስለምትሰጠን አባታችን አባታችን እያለን ስለምንመካብ ስለምናወራህ ጠዋት ማታ እግዚአብሔር አምላክ ሆይ ቃላችን አንደበታችን እግዚአብሔር ፍላጎታችን ተቀይሮ ሱሳችን አንተ ስለምትሆን ጌታዊ እናመሰግናለን በኢየሱስ ስም ክብር ሁሉ